하론디오. 언제는 언제는 레디나 쓰는 모다는 선선한 반듯 은연을 내하임 알아마춘 까라춘 뜨거춘 난드나우 은연을 내하임. አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ዋላችኋል? እንደምን አመሻችኋል? ፈረስት ጅራ ባሳለፍነው ቅዳሜና እሁድ ጁላይ 14 እና 15 ልዩ ፕሮግራም አሰናድቶ ነበር። የፈረስት ጅራን 30ኛ አመት በማስመልከት ልዩ ክብረ በዓል። በዚህ ዝግጅት ላይ እጅግ አስተማሪና አዝናኝ ሆኖ ለማህበረሰቡ ቁም ነገር የሚያስጨብጡ ልዩ ልዩ ፕሮግራሞች ቀርበዋል። እኛም በዚህ ፕሮግራም ላይ በመገኘት የነበረውን ሂደት ተከታተናል። በዝግጅቱ ታዳሚዎች ከነበሩን ጋር ቆይታ አድርገናል። ለአድማጭ ተመልካቾች ለማየት ያመች ዘንድ ፕሮግራሞቹን እየከፋፈልን ወደናንተ የምናደርሳችሁ ይሆናል። ቀዳሚ ያደረግነው ግን ከሀገር ቤት የመጣው ኡስታዝ በድር ሁሴን ልዩ የሆነ አንድነቱን የተመለከተ ዳዋ እንዲሁም ደግሞ ኮሚኒቲዎችን አስመልክቶ በምን መልኩ ስራቸውን መስራት እንዳለባቸው የሚያሳይ ትምርታዊ ገለጻ ካደረገ በኋላ ልዩ የሆነ የአንድነትና የእርቅ ፕሮግራም አከናውኗል። ሙሉ ዳዓዋውን ለብቻ የምናቀርብላችሁ ይሆንና አሁን ግን ትኩረት ያደረግነው በተለይም በሰሜን አሜሪካ በነበሩ ድርጅቶች መካከል ያሉ ልዩነቶችን ለማጥበብ አንድነትን በማስመልከት ያደረገውን ልዩ የአፍታ ፕሮግራም ነው። ይህንን ተከትሎ በፕሮግራሙ ምን ተሰማችሁ በሚል የተለያዩ ኮሚኒቲ አባላትን የፕሮግራም ታዳሚዎችን ኡስታዝ በድሮ ሁሴን ጭምርም በዚህ ላይ ያለውን አስተያየት ጠይቀናል። እነሆ በቀጥታ አሁን የምናልፈው ኡስታዝ በድሮ ሁሴን ፕሮግራሙን ካቀረበ በኋላ የመጨረሻ ዋና ፕሮግራም ያደረገውን የአንድነት የእርቅ መንፈስ እንዲሰፍን ያደረገበትን ሂደት ነው። እሱን ካቀረብንላችሁ በኋላ በቀጥታ ወደ ቆይታዎቹ እናልፋለን። እነሆ And the whole إمام البخاري يالوتنا العلم قبل القول والعمل ከስራም ሆነ ከንግግር በፊት እውቀት ይቅደም። እውቀት ካለ ንግግር ያምራል፣ ስራ ያምራል። አስተሳሰብ ካደገ አስተሳሰብ ከፍ ካለ ተግባርም ከፍ ይላል። አስተሳሰብ ከጠበበ ተግባርም ይጠባል። ሰው አስተሳሰቡን ነው የሚኖረው። በአላህ ይቺን ነገር አስመሩልኝ። የምንኖረው አስተሳሰባችን ነው። አስተሳሰባችን ብሮድን ለማድረግ ዕውቀታችን ለማስፋት ዕውቀታችን ለማሳደግ ጥረት እናድርግ። ብዙ መፍትሄዎች ይገኛሉ በዕውቀት ውስጥ። ሁለተኛው ስፔሻላይዝ እናድርግ። ብዙ ድርጅቶች ያስፈልጉናል። ብዙ የሙስሊም ድርጅቶች፣ ብዙ የክርስቲያን ድርጅቶች፣ ብዙ የተለያዩ አስተሳሰብ ያላቸው ድርጅቶች ያስፈልጉናል። እነኚህ ድርጅቶች ግን ራሳቸውን የሚያዩበትን መነጽር ብቻ ነው ማስተካከል የሚጠበቅባቸው። ስለሌላው ያላቸውን እይታ ማስተካከል ብቻ ነው የሚጠበቅባቸው። ሌሎችን የኔ ማማያ ናቸው ብለን እስካሰብን ድረስ ብዙ ድርጅት ቢኖረን ችግር የለውም። working for a common shared goal መጨረሻ ምን ሄድበት ነገር መልካም ስለሆነ ድረስ በመልካም መንገድ ላይ ለመልካም ነገር ለመድረስ የተለያዩ ድርጅቶች መኖራቸው መልካም ነው። እይታችን እስካስተካከልን ድረስ የመጨረሻው ፕሮግራም ላይ ደረስኩ። ሐሳቤን እንደተረዳችሁኝ በጣም እርግጠኛ ነኝ። ኢንሻአላህ ምላስ ይናገራል እንጂ ዋናው የሚናገረው ልብ ነው። አይዋለ ይሆን ጆሮ ያደምጥ ይሆናል፣ የሚያደምጠው ዋናው ግን ልብ ነው። እኔ ደግሞ በልቤ ነው የነገርኳችሁና ልባችሁ ውስጥ እንደገባ ተስፋ አደርጋለሁ። ኢንሻአላህ የመጨረሻው ባውንደሪን ክሮስ እናድርግ ካል አንድነትን እንፍጠር ካል አንድነት ደግሞ የሚወራ ብቻ ሳይሆን በህይወት የሚተገበር ነው ብለን ካሰብን
ዛሬ ሰርፕራይዝ አለ ለእናንተ። ዛሬ ያለፈ ታሪካችንን ዘግተን መልካሙን ብቻ መርጠን ወስደን የነበረብንን ችግሮች በሙሉ በይቅርታ አልፈናቸው አንድነታችን ለኢትዮጵያ ሙስሊሞች ለኢትዮጵያውያን በሙሉ እናሳያለን ዛሬ ኢንሻአላህ። ለመድረክ የሚጋብዛቸው ወንድሞቼ አባቶቼ ከፈረስቲ ጅራ አልነጂብ ኢማማችን ይገባሉ። እኛ እስር ቤት ውስጥ ነን እንጂ ወለተም ህዝባችን ቀደም እንዳልኩት እስር ቤት ውስጥ ነበር። ከዚህ ውስጥ ደግሞ ፍለፊ ሆነው ለባት ስማቸውንም ያጠራው ስማቸውን ያላወቁ ወንድሞቼ እዚህም ለወጣቱ ተጠሩልኝና እነዚህ ወንድሞቼ አባቶቼ ሁሉ ትግል ያደረጉ ወንድሞች ናቸው። ምናልባት እግርና እግር እንኳ ይተላለፋል። እግርና እግር እንኳ ሲራመድ አንድ ሰው እግሩ ከእግሩ ጋር ሊተላለፍ ይችላል። የሐሳብ ልዩነት እንጂ የቀልብ ልዩነት የለም በወንድሞቻችን መካከል። ዛሬ ኢንሻአላህ አንድነታቸውን ያለፈውን ምዕራፍ በፍቅር ዘግተው በይቅርታ ዘግተው ላይነሳ ተዘግቶ
አዲስ ምዕራፍ የሚከፈትበት ለወደፊት ከህዝባቸው ከኡማው አልፈው ለሀገራቸው መልካም ነገር ማበርከት የሚያስችላቸውን እንደ ኮሚኒቲ የበድር ኮሚኒቲ የፈርስቲጅራ ኮሚኒቲ የሰላም ፋውንዴሽን ኮሚኒቲ ሁሉም ኮሚኒቲዎች ለኢስላም ለሙስሊሞች ለሀገራቸው ለኢትዮጵያ ማበርከት የሚያስችላቸውን በጎ ነገር ስለመስራት ብቻ ሊያስቡ ቃል ገብተውልኝ ፊት ለፊታችሁ ቆመዋል። ወንድሞቼን አጠቃላይ ኃላፊነት ወይም ውክልና ወስጄ ስመጣ ይህንን ነው የናፈቁት። ይህንን እንዳሳያቸው ነበር ያሉኝ። ይሄው አልሐምዱሊላህ ተሳክቷል። ዛሬ የሰላም የፍቅር የእርቅ ነው። አልሐምዱሊላህ እርቅ በርስ ተቃቅፋቸው አሳዩ። ሁላችንም በመጠቃቀፍ ፍቅራችሁን ግለጽ ይቻል አንድ ነገር ቃል ትገቡልኛላችሁ ኢንሻአላህ መራሮችን ጨምሮ እኔ
ዛሬ እናንተ ጋር መጥቻለሁ። ብዙ ነገር ትቼ የመጣሁት አልሄድም፣ በዝም ጋር አገኛለሁ። ሁላችሁም እዚህ ያላችሁ አባላት፣ ኮሚኒቲውም አጠቃላይ በበድር ኮንፈረንስ ላይ ልትገኙ ይቃሉ ዝግጁናችሁ? ኢንሻአላህ ባረከላሁ ፊኩም። እዛም ተገኝተን በአማረ በደመቀ መልኩ አንድነታችን ይበልጥ እናጠናክራለን። አገራችንም ላይ ኢንሻአላህ የምናዘጋጀው ኮንፈረንስ ይኖረናል። ዛሬ እኛ መጥተናል፣ እናንተም ደግሞ ኢንቨስትመንት ውስጥ መግባት አለባችሁ፣ አገር እድገት ውስጥ መግባት አለባችሁ። ምን እንስራ ብለን ደግሞ ኮንፈረንስ አዘጋጅተን እንደምንጠራችሁ ተስፋ አደርጋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። በሸካሪ ከመስሪ በፊት ወላሂ አሚን ብላችሁ ዶክተር አወል አሉ ይህንን አይነት ዝግጅት አድርጎ ለበድር አባሎች ደብዳቤ ጽፎ ለፈረንሲጅራ ጽፎ ብዙ ፕሮጀክቱ ጋር ተዳይቶ አላህ ግን አሳሩ ግን አላህ በተአምር ይሄውና ፕሮፌሰር በሮል ጋርእኛ ይኸው የግናንጽፎ ይህንን አይነት ነገር አዘጋጀልን። ማሻ አላህ አኮን አንዲ ረሰዋል ይቀሳ እንግዲህ ከፕሌይ ነው ቀጥታ በዚህ የመጣሁት እና ይቅርታ ይህንን እርቅ ለማምጣት ፍቅር ለመፍጠር ደፋ ቀና ስትሉ የቆያችሁ ወንድሞች ስብስቦች አላህ ምንዳችሁን ይክፈላችሁ። የእናንተ ዱዓ የእናንተ ጭንቀት ውጤት ነው፣ የኔ ስራ አይደለም። ጀዛኩሙላሁ ኸይር። ሰላም አለይኩም። አልሐምዱሊላህ ረቢል ዓለሚን ሰላቱ ሰላሙ ድረስ ያመጣልን ጌታ አላህ እናመሰግናለን። እዚህ ድረስ ያመጣው ጌታ ደግሞ በሰላም እዚህ የመጣበትን አድርሶ ደግሞ እስከ ድረስ አላህ በሰላም ይመልሰው። የሚያደርገውንም ደግሞ ስራ አላህ ስብሓነሁ ወተዓላ እንዳውም ይቀበል። እሱም ከእሱ ጋር የነበሩትን ባልደረቦች እስከዛሬ ድረስ ለሙስሊሙ ኡማ የከፈሉትን አላህ ስብሓነሁ ወተዓላ በሚከፍሉም ሚዛን ላይ በሚሉም ከይር ሚዛናቸው ላይ አላህ ያደርግላቸው። ባለፈው አትላንታ ላይ በድርና ፈርስቂራ ያደረገውን ታስታውሳላችሁ። እንደዚህ ሆ የተባብለን ተለያይተናል እና አሁንም እንደዛ እንዳይሆን አንድ ነገር ላስታውሳችሁ ፈልጋለሁ። ምንድን ነው ያለው ልዩነት? ሁለት አይነት ልዩነት ነው ያለው። እንሻላ በኢትዮጵያ ጉዳይ ላይ የተከሰተው ነገር አልፏል፣ አብቅቷል። የሰራውን አላህ ይቀበል፣ ያልሰራውም አላህ ይመራው። ብርቱ ብሏል፣ ዘግተን ነው ከዛ ሌላ ያሉትን ልዩነቶች ቁጭ ብለን ለመነጋገር ተዘጋጅተናል። ከዛ ውጭ ኢንሻአላህ ከዛ ውጭ ማንም ሙስሊም ነቢዩ ዓለይሂ ሰላቱ ወሰላም እንዳለ ከሶስት ቀን በላይ መኮራረፍ ክልክል ነው። ዛሬ እዚህ ላይ ቆመን አፉ ተባብሏል የሚባለው ነገር ደስ ይበላችሁ ብለን ነው እንጂ ማንም ከማንም ጋር አትኮራረፍ ነው አይደለም፣ ሀቂቃ ነው፣ እንነጋገራለን። ስለዚህ ይሄ እስላማዊ ግዴታችን ነው ኢንሻአላህ። አላህ ይህንን ያጥብቀን። የፈለገ ነገር ቢመጣ ከሶስት ቀን በላይ ሙስሊም መኮራረፍ ክልክል ነው። ሐራም ሐራም። አንድ አመት ያኮረፈ እንደገደለው ነው ቆጠሩ፣ እንደ ኩፍር ነው ነቢዩ ዓለይሂ ሰላቱ ወሰላም ያሉንና እስላም እስከሆነ ድረስ መኮራረፍ የለም። አመት ጠብቀን አፉ መባባላት የለም። በየቀኑ ነው ራሳችንን ማዳን ያለብን። አሁንም አላህ ስብሓነሁ ወተዓላ አንድነትን የሰበከ ጌታ፣ አንድ የሆነ ጌታ አንድ ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። መጨረሻ በድሩ ከስቴጁ ከመውረዱ በፊት ታስታውሱ እንደሆነ ፈረንሲጅራ ለኮሚቴ ለታሰሩት ኮሚቴዎች በሙሉ አንድ ጊዜ ትልቅ ዝግጅት አድሮ ለእያንዳንዳቸው ሬኮግኒሽን ፕላክ አዘጋጅተን እነሱ ኮርት እስር ቤት ስለነበሩ ለአንዳንድ ሰዎች ሰጥተን ነበር። የበድሩን የተቀበለው ወንድሜ ዩሱፍ ስለሆነ ዛሬ እድል አግኝተን ልንሰጠው ፈልጓል። ይሄ ሀፕን የሆነው በ2016 ነበር። ደም የሆና በተአምር ይኸውና ዛሬ በስዛት ጊዜ መርጦ የሰራለትን ተቀብሏል። ባረከላሁ እኛን ለያይም አላማችን ቃላችን ትግላችን አንድ ነው። እኛን ለያይም አቀበቱን ዋጠን ብናጣ ብዙአችን ቢረዝመን በዱር በተራራ ቃላችን እናዝም ለድዋይ ተገዝተን በህብረታችን ጸንተን ለጌታችንም ታምነን
የተከበራችሁና የተወደዳችሁ የሃሩን ቲዩብ ታዳሚያን በርግጥም ኡስታዝ በድር ሁሴን ታላቅ ስራ ሰርቷል። በተለያዩ ችግሮች ምክንያት ተለያይተው የነበሩ ኮሚኒቲዎች አንድ ለማድረግ እንዲሁም በጋራ ተናበው እንዲሰሩ የሚችለውን ያህል ጥረት አድርጓል። ይህ ነገር ውጤቱ ያማረና የሰመረ እንዲሆን ከማህበረሰቡ ብሎም ኮሚኒቲዎች ምን ይተበቃል በሚሉት ጉዳዮች ላይ በዚህ ፕሮግራም ታዳሚ የነበሩትን አነጋግረን ነበር። ውጤቱስ እንዴት ሊሆን ይችላል በሚለውም ላይ ሐሳባቸውን አከፍለውናል። በቀጥታ ሁን ወደርሱ ነው የምናልፈው። ያው እንግዲህ ኢንጂነር በድሩ የጀመረው ዛሬ የማስተራቀ እንትን በጣም ደስ የሚለው የማስተቃቀፉ እንግዲህ ኢትዮጵያ ውስጥ ሁሉ የመተቃቀፍ ሂደት ጀምሯልና ህገ መንግስቱ ውስጥ መተቃቀፍ ሁሉ ሊገባ ይችላል። ደስ የሚል እንትን ነው። ግን ያው እንግዲህ የሰው ማህበራዊ ኮኔክሽኖች ውስጥ ኮንፍሊክት ይኖራሉ እና ኮንፍሊክት ሲኖር ደግሞ በተቻለ መጠን ኮንፍሊክቱን ለማብረድ ከኮንፍሊክቱ ከበረደ ከቆመ በኋላ ደግሞ ኮምፕሮማይዝ ተደርጎ ወደ ሁሉም ምንድነው በመስጠትና በመቀበል ወደ ጥሩ ሁኔታ መሄድ ያለበት ሁኔታ መፍጠር የግድ ይላልና ዛሬ ፕሮሰሱ በትክክል ተጀምሯል። ከዛ አልፎ ደግሞ አንድ ጥል ያለባቸውን ጉዳዮች አስታርቆ ማለፍ የሚቻሉትን ማለፍ ኢቭን በማንኛውም ማህበረሰብ ውስጥ አንታረቅባቸውም የምትላቸው ጉዳዮች ቢኖሩ ራሱ ደን የማትታረቅባቸው ጉዳዮች ላይ አለመተባበር፣ የምትስማማባቸው ጉዳዮች ላይ ደግሞ መተባበር የምትችልበት ሁኔታ መፍጠር ያስፈልጋል ባይ ነኝ። እና እኔ እስከማውቀው ድረስ እስካጠናው ድረስ ምንድነው ከዶክተር አወልም ጋር ሆነን የማስታረቁን ፕሮሰስ ለመጀመር እየተነሳሳን ስለነበር ትንሽ አጥንተን ነበር እና በአብዛኛው ለእርቅ ሊመጣ ይችላል የሚል እምነት ነበር። ለምን በተል ለጥል የበቁት ድርጅቶች በአብዛኛው አላማቸው አንድ ነው። የማያስማሟቸው ነገሮች አሉ፣ ግን 98% የሚያስማሟቸው ነገሮች ገንዘብ የሚያዋጡባቸው ጉዳዮች ተመሳሳይ ወይም ኢቭን አንድ ናቸው። ፖሊሲያቸው አንድ ነው። ስለ ኢትዮጵያ ያላቸው ቪዥን አንድ ነው ወዘተ። ነገር ግን 2% የማያስማማቸው ጉዳዮች አሉ። ሶ የማያስማማቸውን ጉዳይ ወደ ጎን ተተው የሚያስማማቸው ላይ አንድ ላይ መስራት፣ የማያስማማቸው ነገር ሲመጣ ደግሞ በየመንገዳቸው መስራት የሚችሉበት ሁኔታ አድቮኬት እያደረግን ነው እና ሆፕፉሊ ወደዛ ይመጣል የሚል ተስፋ አለኝ። ስምም ታስተዋውቀ ሐሰን አወል እባላለሁ። ሐሰን አወል እንግዲህ ዛሬ በመድረክ ላይ ስምም በተደጋጋሚ ሲነገር ነበር ባደረከው አስተዋጽኦ። በዛሬው ፕሮግራም ምን ተሰማህ? እስኪ የተሰማህን ስሜት እና የነበረውን ሂደት ለጽም። በእውነቱ እኔ ምንም አደረኩ የምለው አስተዋጽኦ የለም። እውነት ለመናገር ያህል ያው እንዳያችሁት እንግዲህ አላህ እኛ የምንለው አንድ ነገር ነው፣ አላህ የሚለው ደግሞ ሌላ ነገር ነው። በፍጹም ባልገመትነው ሁኔታ ኢንጂነር በድሩ ሁሴንን መጥተን አጠገባችን በማየት ከእሱ ጋር ደግሞ አብረውት የነበሩ እንደ ወንድማችን ሀብታሙ አያሌው፣ ታማኝ በሙሉ ቀርበው እዚህ ፊት ለፊቴ በማየቴ እጅግ ከፍተኛ ደስታ ተሰምቶኛል። በተለይ የነበረው የአንድነት እና የመተቃቀፍ ስሜት ኡስታዝ በድር ሁሴን ስለ አንድነት ንግግር አድርጎ ከዚህ በፊት በጥቃቅን ልዩነቶች ተለያይተው የነበሩትንም የማዛየር ስራ ሰርቷል እና በዚህ ምን ተሰማ? ይህንን አንድነት ስታይ እውነት ለመናገር ያህል ሁልጊዜ የምመኘው እና የማስበው ነው። ግን አሁንም እንግዲህ አንድነት ሲባል ከልባችን መሆን አለበት።
ሁላችሁም እንደምታውቁት ፈርስት ሂጅራ በ30 አመት እና በተለይም የመፍትሄ አፈላላጊ ኮሚቴዎች እስር ቤት በነበሩበት ስቃይ በነበሩበት ጊዜ ከፍተኛ አስተዋጽኦ አድርጓል። የሌሎቹም አስተዋጽኦ ቀላል ነው ብዬ አይደለም፣ ግን እርቁ ከልባችን የመሆኑ ነገር ትንሽ ሪዘርቬሽን አለኝ። አሁንም መፈራለሁ። ስለዚህ እውነተኛ እንዲሆን ከሁሉም ማህበረሰብ ምን ይጠበቃል ትላለህ? እስኪ መልእክትን በዚሁ አጋጣሚ በእውነት እውነተኛ ለመሆን እንግዲህ ምንም ነገር ልብ ላይ አለማስቀመጥ፣ እኛም ታረቅን የምንል ሰዎች ከልባችን መታረቅ፣ እነሱም ይኖ ቀጥተኛ አይሚን እኛ የተሻለ ሃይማኖት የተሻለ እምነት አለን እነሱ የተሻላቸው አለው አይደለም፣ ግን ከፍተኛ የሚጠበቅብን ኃላፊነት አለብን። ማለትም በሙስሊሙ ስለ ራሳችን ሳይሆን ስለ ኢትዮጵያ ሙስሊም ነው ማሰብ ያለብን። ለዛ ደግሞ የሁላችንም ስራ ያስፈልጋል። ሁላችንም ስንሰራ ደግሞ ቀጥ ባለ ነገር ነው መሆን ያለበት እንጂ የራሳችንን ጥቅም እዛ ላይ ከጨመርንበት ለውጤት አንበቃ። እሺ፣ አመሰግናለሁ። አስተዳደራችሁና የተከበራችሁ የአሮን ቲዩብ ታዳሚያን፣ ቆይታ የምናደርገው በፈረስት ሂጅራ ውስጥ ትልቅ ሚና ካላቸው መካከል አንዱ ከሆኑት ከአቶ ኡመር ሽፋው ጋር ነው። በመጀመሪያ እንኳን ለ30ኛ ዓመቱ አደረሳችሁ። እንኳን አብረው አደረሰን ወንድሜ። ማሻላ። እንግዲህ ፈረስት ሂጅራ ለማህበረሰቡ ሲያደርጋቸው የነበሩ አስተዋጽኦዎች በመድረክ ላይ ሲነገሩ ነበር። ዛሬ ደግሞ ኢንጂነር በድሩ ሁሴን በዚሁ መድረክ ላይ ተገኝቶ እጅግ ደስ የሚል ፕሮግራም አቅርቧልና ምን ተሰማችሁ? እንግዲህ ፈረስት ሂጅራም ኮሚቴዎቻችን አስመልክቶ ጥረት ሲያደርግ ከነበሩ ድርጅቶች መካከል ነው እና ምን ተሰማችሁ? ወላሂ በጣም ደስታ ነው የተሰማን። በእውነቱ ያልተጠበቀ ነገር ነው ለማለት እንኳ ባልደፍር፣ ምክንያቱም ውስጣችን ጥርጣሬ ነበረ። ማንም የመፍትሄ አፈላላጊ ኮሚቴ አባል ሲመጣ እንደዚህ ያለ ነገር ይፈጠራል የሚል ጥርጣሬ ነበር። ልክ የጠረጠርነው ነው የሆነው። የሆነው ደግሞ ደስ በሚል መንገድ ነው። በእውነቱ ሁላችንም ለሰላም ለአንድነት አብረን የሙስሊሙን ጉዳይ ወደፊት ለመፍታት ዝግጁ ስለሆን ያው በዛሬው ዕለት ዋናው የሚያስፈልገን እስከዛሬ ድረስ በመሃላችን ያልነበረው አንድነታችን ስለነበር ያንን ያሳካንበት ቀን ይመስለኛል። ቆንጆ ጅማሮ የተደረገበት ቀን ነው። ይህንን ቀን እኔ የማወዳደረው እንዳውም አብይ አህመድ ከየት ዶክተር አብይ አህመድ ጠቅላይ ሚኒስትሩ ማለት ነው፣ አንተ ብለው ምንም አይደለም፣ ከየትም ሳናስበው። እርግጥ መጀመሪያ በሙስሊሙ ከፍተኛ መስዋዕትነት፣ ሁለተኛ በፋኖ በቄሮ በአጠቃላይ በኢትዮጵያ ሕዝብ መስዋዕትነት እዚህ ቦታ ላይ ደርሷል። ግን ትግላችን ወደፊት ብዙ ይቀጥላል የሚል እንትን ነበረን። እንደ አጋጣሚ ሆኖ ግን ሁኔታዎች በአላህ ፈቃድ ተቀያይረው ዶክተር አብይ አህመድ የህዝቡ ስቆቃ የገባቸው መሪ ስልጣን ላይ ወጥተው ልክ ያ ያልተጠበቀ እንደሆነ ሁሉ ይህም የዛሬው ሁኔታ እዚህ ያልተጠበቀ ነው ማለት ይቻላል። እና ያጎናጸፈን ደስታ መጠን የለውም በእውነቱ። ማሻላ። እንግዲህ ኡስታዝ በድሩ ሁሴን ካደረገው ትልቅ ነገር አንዱ እዚህ ያሉ የተለያዩ ኮሚኒቲዎችን አስመልክቶ ዳዋ ካደረገ በኋላ መድረክ ላይ ጠርቶ የማስተቃቀፍና አንድ የማድረግ ነገር ፈጥሯል እና ይህንን በኮሚኒቲዎች መካከል ያለውን ልዩነት ወይም ደግሞ የትብብር መንፈስ አጠናክሮ ከመቀጠል አንጻርና በመካከልም ያሉ ልዩነቶችን ለማስፋት የሚደረጉ ጥረቶች ይኖራሉ እና እነዛን ከመጠበቅ አንጻር ከኮሚኒቲውም ከአጠቃላይ ከማህበረሰቡ ምን ይጠበቃል ይላሉ? በእውነቱ ኢትዮጵያ ውስጥ ያለው ሁኔታ እጅግ ያልተጠበቀና አዲስ ክስተት ስለሆነ እዚህም ቅድም እንዳልኩት እዚህ በፈረስት ሂጅራ 30ኛ ዓመት ላይ የተከሰተው ሁኔታ ያልተጠበቀ ነው። እንዳውም ፈረስት ሂጅራ እጅግ በጣም ሊኮራበት የሚገባ ነው። እንዲሁም ለፈረስት ሂጅራ 30ኛ ዓመት ገጸ በረከትም አድርጎ ማየት ይቻላል በእውነቱ ለመናገር። ስለዚህ ብዙ የሚጠበቁብን ነገሮች አሉ። በአንድነት መጉደል ምክንያት ያልሰራናቸው ያላሳካናቸው ጉዳዮች አሉ። በተለያዩ ድርጅቶች መካከል፣ በግለሰቦች መካከል፣ በኮሚኒቲ ስብስቦች መካከል ብዙ መሰራት ያለባቸው ጉዳዮች ስላሉ ከአሁን በኋላ ልዩነታችን ችግር ስለማይሆንብን ልዩነቶቻችን ቢኖሩ እንኳን እነዛን ልዩነት በአክብሮት እያስተናገድ ወደፊት የምንሄድበትን መንገድ ነው ማድረግ ያለብን፣ ፕላን ማድረግ ያለብን እና ኮሚኒቲዎች እዚህ አሁን አዲስ ምዕራፍ ላይ ስለሆን ብዙ ይጠበቅብናል። እንደ ፈረስት ሂጅራ ያለ ትልቅ ዋርካ ድርጅት፣ እንደ በድር ያለ አምብሬላ ድርጅት፣ እንደዚሁም ደግሞ የኢትዮጵያ ሙስሊሞች ንቅና
ንቅናቄ ህብረት ለትግሉ ያበረከተው ከፍተኛ መስዋዕትነት በዶክተር አባድር ተገልጿል በዚህ ስብስብ ላይ። ስለዚህ እነዚህ ድርጅቶች እንዲሁም ሌሎች የኮሚኒቲ መሪዎችም ጭምር በትግሉ ላይ አሁን ትኩረታችንን አድርገን ከዛም ደግሞ በኢትዮጵያ ችግር ላይ ኡስታዝ በድሩ በተለይ ያሳሰበው ይሄንን ከሰርክላችን ወጥተን ከቦክሳችን ወጥተን በኢትዮጵያዊነታችንም ብዙ የምንሰራቸው ስራዎች ስላሉ እነዛም ላይ ጭምር አይናችንን ፎከስ በማድረግ ተክተን መስራት ይኖርብናል ማለት ነው። ለዚህም ደግሞ መናባብ ይኖርብናል ማለት ነው። ለዚህም ደግሞ ኔትወርክ ማድረግ ይኖርብናል ማለት ነው። ዝም ብለን ለምሳሌ ኢትዮጵያ ሙስሊሞች እንድናቀይ ብቻውን የሚሰራው ስራ አይኖርም ማለት ነው። አሁን አንድነት ስላለ ሌሎቹ ምን ይላሉ? እነሱ ያላቸው ሐሳብ ምንድነው? እነሱ ያልሰሩት ስራ ምንድነው? እኛ ቅድም እሱ እንዳለው ነው ኮምፕሊመንት የምናደርገው ስራ ካለ እነሱ የሰሩት ካለ እኛ ያልሰራነው ካለ እነሱ እንዲሰሩ የሚሰሩበት መንገድ መፈለግ እኛ እነሱ ያልሰሩት ካለ እኛ የምንሰራበት መንገድ መፈለግ እና እየተናበብ በአንድ ገጽ ላይ መሆናችንን ያረጋግጥ አንድ ላይ መስራት ይኖርብናል ማለት ነው። ምናልባት ይህ አንድነት ይህ ሰላም ዛሬ ከወረደ በኋላ እንግዲህ አንዳንድ የሚጠብቁ ነገሮች ሊኖሩ ይችላሉ። ሌሎች ነገሮች ምን ተገናኝተን የምንነጋገርበት ሁኔታ ሊኖር ይችላል። ያ ደግሞ በጣም አስፈላጊ ነው። ተገናኝተን መነጋገር በጣም አስፈላጊ ነው። ሶስትም ድርጅቶን አራትም ድርጅቶን እንዲሁም ምሁራኖች ዑለማዎች ሁሉ ያሉበት ምናልባት በጋራ ተሰብስበን እንደሚመስለኝ አንድ ላይ ስትራቴጂ መንደፍ ይተበቀብናል በያምናለሁ። በዛሬው ዕለት ግን የሆነው ምንድነው? ለአንድነት ሁላችንም ዝግጁ መሆናችን ያለፈው ወደ ኋላ ተተን ግን ትምርት ተምረን ካለፈው ወደፊት መሄድ እንዳለብን ነው የተረጋገጠው። ስለዚህ ይሄ ክስተት የዛሬው ክስተት እዚህ ፈርስት ጅራ ውስጥ የተሰበሰበው ህዝብ ብቻ ሳይሆን በአለም አካባቢ ላለው በሙሉ የተዳረሰ ስለሆነ በሚዲያ ሁሉ በየቦታው በእያለበት ደስ እንዳለው እርግጠኛ ነው። የሙስሊሙ መከፋፈል የሙስሊሙን ህብረተሰብ ብቻ አይደለም ያሳሰበው የነበረው እና ካለ ክርስቲያን ወገኖቻችን የኛ መከፋፈልም አሳስቧቸዋል በእውነቱ። ምክንያቱም እኛንን የዛሬ አገር ቤት ያለውን ሁኔታ መሰረቱን የጣል ነውና እና መከፋፈላችን ከአመታት በኋላ በጣም አሳስቧቸዋል። እነሱም ደስተኞች ናቸው። ምናልባት እንትና ማን ነው ወንድማችን ታማኝ የገለጸው ይመስለኛል በተለየ አማርኛ እና ይህንን ኦፖርቹኒቲ አጥብቀን ይዘን እየተናበብ ወደፊት መሄድ ይኖርብናል። ብዙ ስራዎች ይጠበቁብናል ግን አንድ ላይ ኔትወርክ ማድረግ ይኖርብናል ነው የምለው። እጅግ አድርጌ አመሰግናለሁ አቶ ዑመር ሽፋ ከፈርስት ጅራ ለነበረን ቆይታ። መልካም ጊዜ ይሁንላችሁ። እኔም አመሰግናለሁ። አንድ እንሁን አንድነሁን። መጀመሪያ ስምን? ቢስሚላህ ራህማን ራሂም። ስሜ ሱለይማን ነስረዲን እባላለሁ። የምኖረው ቨርጂኒያ ውስጥ ያው የፈርስት ጅራ የትልቁ ድርጅታችን የፈርስት ጅራ እንደዚሁም ደግሞ የሰላም ፋውንዴሽን አባል ነኝ። የሁለቱ እሺ። ቢስሚላህ ራህማን ራሂም። ስሜ ቡርሃን አህመድ አህመዲን እባላለሁ። የሰላም ፋውንዴሽን ፕሬዝዳንት ነኝ። ማሻአላ። ዛሬ እንግዲህ ትልቅ ፕሮግራም ነው የነበረው በተለይ በኢንጂነር በድሩ ሁሴን በኩል የአንድነትና የእርቅ ፕሮግራም ተካሂዷል እና በዚህ ፕሮግራም ምን ተሰማችሁ? እንዲሁም ይህ እርቅ ያለው ነገር በጥሩ ሁኔታ እንዲቀጥልና ወንድማማችነቱ ይበልጥ እንዲጎለብት ከማህበረሰቡም ይጠበቃል። በዛሬው ነገር ምን ተሰማችሁ? ቢስሚላህ እንዳልከው ነው ዛሬ በተፈጠረው ነገር ሁላችንም ደስተኞች ነን። ደስተኞች ብቻ ሳልሆን የምንፈልገው የምንጠብቀው የሆነ ነገር ነው። አላህ ሱብሃነሁ ወተዓላ እንግዲህ ሰዎችን የተለያየ አይነት ኳሊቲ ይሰጣቸዋል። ኡስታዛችን ወንድማችን ኡስታዝ በድሩ ሁሴን ለዚህ ነገር አላህ ሰበብ አደረገው። የሁላችንም ውስጥ ያለ ነገርን በሱ ምክንያት ሀፕን እንዲሆን እውን እንዲሆን ተደርጓል። በጣም በዚህ ነገር ደስተኛ ነን። ይህ ነገር እንዲህ ተጠናክሮ እንዲቀጥል እያንዳንዱ ሙስሊም ቆም ብሎ ማሰብ አለበት። ምንድን ነው ወቅቱ? ኢትዮጵያ ወዴት እየሄደች ነው? በዚህ ወቅት ከኔ ምን ይፈልጋል? የኡስታዛችን ትምህርት ዛሬ ያስተማረውን ነገር ደጋግመን መስማት አለብን። ያን ደጋግመን ከሰማን አይ ቲንክ ምንም ነገር የሚያስፈልገን አይመስለኝም። እያንዳንዱ ሙስሊም ለራሱ ቫልዩ መስጠት አለበት። እያንዳንዱ ድርጅት ሌላውን ድርጅት እንዴት መመልከት እንዳለበት፣ እያንዳንዱ እንቅስቃሴያችን እንዴት መመዘን እንዳለብን እኔ ወላሂ በጣም ነው ያጀበኝ። አንድ ወንድሞቼን በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። የዛሬው ግን የተለየ ነው የሆነብን። እንዲህ አይነት ብቃት፣ እንዲህ አይነት ታለንት
እንዳላቸው ማጋነን ነው እንዳይሆንብኝ ወላሂ አላቀም ነበርና ዛሬ ድንግጥ ነው ያለው እና ይሄን ነገር በቀላሉ ልናጣው አይገባም ልንጠቀምበት ይገባል አዳምጠናል ያዳመጥነውን ወደ ራሳችን አዋህደን ስራ ላይ አውለን ተጠቃሚዎች መሆን መቻል አለብን ዲነ ለዲናችን ለሀገራችን አስተዋጽኦ አድርገን እኛም ከአላህ ሱብሃነሁ ወተዓላ ያላህን ውዴታ ያላህን እዝነት የምናገኝበት የሆነ ስራ እንድንሰራ ጥረት ማድረግ መቻል አለብን እላለሁ እንግዲህ እኔም በጣም ነው እንግዲህ ደስ ያለኝ ኡስታዝ በድሩ እዚህ ድረስ መጥቶ ማሻአላህ ዛሬ ነው የገባው አላህ እንደው ለኛ ይሄንን እርቅ እንዲመጣ እንግዲህ የተደረጉ ዱዓዎችን በሙሉ አላህ ተቀብሎት አስነስቶ ነው እንግዲህ እሱን ካለበት በዛሬ ጧት እዚህ እንዲገባና እዚህ ኢቨንት ላይ እንዲገኝ ያደረገው ስለዚህ ይሄ ትልቅና በጣም የሚያስደስት ነው እሱም ይሄንን እርቅ እንዲመጣ የሄደበት መንገድ የተጠቀማቸው ቃላቶች አመጣጡ በሙሉ እጅግ በጣም የሚያስደስትና ኢንሻአላህ ለወደፊትም ጥሩ መሰረት ሊሆን የሚችል ነገር ነው ያስቀመጠው በእኛ በኩልም እንግዲህ ዝግጁ ነን እኛ ሁልጊዜም ለሰላም ሁልጊዜም ለእርቅ የተዘጋጀነን አሁን ደግሞ በአገሪቱም በትልቁ ያንጃበበ ያለው የአንድነት የእርቅ የሰላም የመደመር ሂደት እኛም በዚህ ውስጥ ተቀላቅለንና ተዋህደን ኢንሻአላህ በአካባቢው የተሻለና ጥሩ ነገር እንዲኖር የማድረጉን ሂደት እንቀጥላለን በጣም ደስ ብሎናል እስካሁንም سنሰራበት سنለፋበት የነበረ ነገር ዛሬ በዚህ ሁኔታ በመታየቱ በጣም ደስተኞች ነን ኢንሻአላህ እኛም እንቀጥልበታለን እንገባበታለን ይሁን እንግዲህ አሜን ጀዛኩሙላህ ኸይር ተለታት ለደከን አንይ ስካይ And the whole Muslim and the layai Bismillah ar-Rahman ar-Rahim Ski wa majamariya rasun astawakin Ani miftah Nasir Saman bala Allah Masha Okay Mr. Nafir Sharman Yesir Adrushan wa Farsi Jira Yeh Farsi Jira board member nai Board member nai Masha Allah Zahar ingri ustaz Badr Hussein Aziz Gidji Bama ganyetu minta sama Batar idammo Andanat Nasmir Tuyar Lago Dawana Bama Drak Sochinim Bama Trat ያሰቃቀፈበት ሁኔታ አለና ያንን ስታይ ምን ተሰማ? والله በጣም ደስ የሚል ነው እና እነዚህ ስፔሻሊ በድሩ ሁሴን በኢትዮጵያ በሙስሊሞች ጉዳይ ላይ ትልቅ መስዋዕት ያደረገ ልጅ ነው። ይሄንንም ቦታ ላይ መተወድሉን በማግኘቱ ያንድነት የማድረጉን እድሉን በማግኘቱ ራሱ በጣም ሞር ደስተኛ ነኝ እና ኢንሻአላህ እንግዲህ ዋናው በዚህ መጀመሩ ነው። ቀጣዩም ነገርም በሞር ከኛ ጋር እንደሚሰራ ቃል ገብተውልናል ኢንሻአላህ አይ ቲንክ በጣም ጥሩ ነገር ነው። ማሻአላህ ይሄ አንድነት ተጠናክሮ እንዲቀጥል ከማህበረሰቡም ከኮሚቴዎች ምን ይተበቃል ትላለህ? ከማህበረሰቡም ከኮሚኒቲዎችም አዎ ማህበረሰቡ ምንድነው አንዳንድ እንግዲህ የሆነ ችግር በሚያይበት ሰዓት ነገራቶችን የመፍታት አይነት ነገር ኢቭን በሊደር ደረጃ ያሉ ሰዎች ደግሞ ሁሉ ነገርን ታሽ ከመሬት ላይ ከመወረዱ በፊት ቶሎ የመቅረፍ ቢያደርጉ እና ኢማሞቻችን ወይ አሚሮቻችንም ደግሞ በዚህ ነገር ትልቅ የነሱ ትልቅ ስራ ዋናው የነሱ ስራ ነው የሚጠበቅባቸው ኢንሻአላህ ጀዛከላህ ኸይር አይ ሰላም አለይኩም ሸሻ ሸክራ እንሰናል ባንድነት እኛን ለያይም አላማችን ቃላችን ትግላችን አንድ ነው እኛን ለያይም አቀበቱን ባተን ብናጣ በጋራ ብዙአችን ቢረዝመን በዱር በተራራ ቃላችን እናዙን ኡስታዝ በድሩ ሁሴን እንግዲህ ከመጣህ አላረፍክም ከኤርፖርት አይዘን ወደ ፕሮግራም ያዝነ አሁንም ከብዙ ካም በኋላ ነው ብዙ አለኝ ኢንሻአላህ እንግዲህ ስላቀባበሉ ቀደም ስላወራን ስለዛሬው ፕሮግራም እንተሰማ በተለይ በአንድነት አንድነቱን በማስመልከት እንዲሁም ተለያዩ ድርጅቶችን በመጥራት መድረክ ላይ ያስተካከፍክበት ሂደት አለና ይሄ ባንድ ቀን ብቻ የሚቆም ሳይሆን ውጤታማ እንዲሆን የሁሉም ማህበረሰብና ኮሚኒቲዎችን ቀጣይ ስራዎች ፈልጋልና
ምን ይተበቃል? ከዛ በኋላ ስናገር ስላልሰማው በዚህ ጉዳይ ላይ በዚህ ላይ መልእክት እንታስተላልፍ ኢንሻአላህ። بسم الله الرحمن الرحيم الحمد لله زاري بوانننت اسك زاري درس ينبروا اي بقالات موراور درس برس منقواقور ايهنن شابتر نزغان كزي بوحالا اديس تاريخ نجمر اديس شابتر نجمر دياسبوراو يراسو اقم الله يكهلوت اقم الله ي اوقات اقم الله የልምድ ዚያከባቢ ያለን ብዙ ነገሮች የሚያቅ የገንዘብ አቅም አለው ለኢትዮጵያ ኮሚኒቲ ማበርከት የሚችለው በጣም በርካታ ነገር አለ ለሀገር እድገት መጫወት የሚችለው ብዙ ሚና አለና ያንን ሚናውን እንዳይጫወት ያደረጉት እስከዛሬ ድረስ ይነታረክባቸው የነበሩ አጀንዳዎችን በአውፉታ ዘግቶ ከዚህ በኋላ አዲስ ምዕራፍ በጋራ እንዴት ይሄንን ኮሚኒቲ በየኮሚኒቲው እንዴት መጠንከር ይችላል እንዴት ውህደት መፍጠር ይችላል ያው የሲነርጂ በመደመር የመባዛት ሐሳብን ነው እዚህ መድረክ ላይ እንግዲህ ለማስረጽ የሞከርኩት አልሐምዱሊላህ መጨረሻም ላይ ወንድሞች በግል ለየብቻ አናግሬያቸው በደንብ ከተግባባን በኋላ ከዛ በኋላ ወደ መድረክ ወጣው አልሐምዱሊላህ አንድነታቸውን እንዲገልጹ ለማድረግ ተችሏል ሐቂቃ በጣም ደስ ብሎኛል ለይቼ የመጣሁትም ይሄንኑ ነው ዲቴል ተገብቶ ገሌ ምንድነው ያ ምንድነው የሚለው ነገር ውስጥ መግባት አስፈልጋ አይደለም ሁሉም መልካም የሚለው ነገር አድርጓል አላህ ይቀበለው የተሳሳተውን ደግሞ አላህ ይማረው ሁሉም ለኢስላም ባለው ቀናይነት ነው የተንከሳቀሰው በየየ ነው ማስበውና ያን ቻፕተር በዚሁ ዘግተን አሁን ወደ አዲስ ለራፍ መግባት አለብን የሚለውን ያንን ነው የተሰራው አልሐምዱሊላህ ስኬታማ ነበር በያስባለሁ ማሻአላ መሰል ጉዳዮችን በአገር ቤትም በሌሎች ዲያስፖራም ኮሚኒቲ ይኖራልና በተለይ ካለው ወቅት አንፃር የሙስሊሙ ኃይል የሚያስፈልግበት ለሀገሩ ማስተዋጽኦ ማድረግ ያለበት ጊዜ ነውና በሶሻል ሚዲያ ማንዳንዴ ትንንሽ አጀንዳዎች ሁሉ እየተነሱ የሚወቃቀስበት የሚተታችበት በዛ ጊዜውን የሚያቃጥልበት ሁኔታ አለና ይሄንን ፕሮግራም ከታተም በሶሻል ሚዲያ በርካቶች ናቸውና ከዚህ ጋር እንትላለን ባረከላሁ ፊክ ያው ይሄ ምን ጊዜም ከፍ ያለ ሐሳብ ላይ የሆነ ሰው ተራ ነገርን ንቆ ያልፈ ትልልቅ ፕሮጀክት መፍጠር ከተቻለ ሰዎች ለዛ ፕሮጀክት ራሳቸውን ሲሰጡ ጥቃቅን ነገሮችን መርሳት ይችላሉ ትልቁ ነገር ለሙስሊሙ উম্মা እኔ ላበረክተው የምችለው ምን واجب አለብኝ ምን ግዴታ አለብኝ ከሚለው ተነስተው ሁሉም ሰው ማሰብ ሲጀምር እንደዚህ አይነት ጭቅጭቆች የደበዘዙ ይሄዳሉ በያስባለሁ ስራ በሌለበት ወቅት ነው እንግዲህም ጭቅጭቅ የሚኖረው ስራ ካለ ሰዎች በስራ እየተደሰቱ በሰክሰስፊል ያደረጉ ስለሚቀጥሉ ያ ነገር አይኖርም አሁንም እኔ ሶሻል ሚዲያ ላይ ያለውንም ሁኔታ አልহামዱሊላህ መፍቴ አጣጫ ተቋሚ ተብሎ የተቋቋመ ዘጠኝ አባቶችና ወንድሞች ያሉበት በዶክተር አቢ ሪኮግኒሽን ከተሰጠውና እንቅስቃሴ ከተጀመረ በኋላ ያ ነገር አሁን የረገበ ይመስለኛል ያ መከተል መቻል አለበት ጭቅጭቅን አርግበን አሁን ፖዚቲቭሊ ምን ላበረክት እችላለሁ የሚል ሁሉም ሰው ማሰብ ያለበት ያንን ነው አብሶሉትነስ ማስወገድ አለብን ፍጹምነት መወገድ መቻል አለበት ሐሳብ ስናቀርብ እንኳን ይህ ነው የመሰለኝ خیر የመሰለኝ ብለን እንጂ ምናቀርበው ፍጹም ትክክለኛ ሐሳብ ይህ ነው ከዚህኛው ሐሳብ ውጪ ያለው ደግሞ ስተት ነው በሚል ከሆነ ሌላኛው ወገን ያንኑ ኖሽን ስለሚከተል መግባባት አይቻልም ስለዚህ የወንድምን ሐሳብ ሪስፔክት ማድረግ ማክበር የራስ ሐሳብ ሊከበርለት የሚፈልግ ሰው ሁሉ የሌሎችንም ሐሳብ የማክበር ልምድ ባለው በሰለጠነ ሁኔታ የመወያየት ካልቸር ማዳበር አለብን እድል ነው የተፈጠረው እድል ቆሞ አይጠብቅም እድል ሌሎች ፋክተሮች ይመጡና ሊለውጡት ይችላሉ እድልን መጠቀም የሚያስችል ሜንታሊቲ ላይ መድረስ አስተሳሰባችን ይከፍ ማድረግ አለብን እላለሁ ጀዛከላሁ ኡስታዝ ከጉዞም አላረፍክም እንግዲህ አውቁትልና አለ ሌላ ጊዜ ደግሞ ቁጭ ብለን በሰፊው እንደምንጫወት ተስፋ አደርጋለሁ ጀዛከላሁ ኸይር ሰላም አለይኩም ወራህመቱላህ ባረከላሁ ፊክ እንሁን አንድነሁን እንሁን አንድነሁን እንሁን
بسم الله الصلاة والسلام على رسول الله صلى الله عليه وسلم الحمد لله رب العالمين الحمد لله رب العالمين الحمد لله رب العالمين ይህን ጊዜ ደርሶ በዚህ ጊዜ በሃያት ሆኜ እነት እንደዚህ አይነት ነገር እና በዚህ ወቅት በመገኘቴ በጣም ነው ደስ ያለኝ ደስታዬን ደግሞ እጥፍ ድርብ ያደረገው والله የስታድ በድሩ ሁሴን እዚህ መገኘት ህልሜን እውን እንዳደረገው ነው የሚመስለኝ ምክንያቱም አሁንም ድረስ በዩቲዩብ እያየሁት ነው የሚመስለኝ የነበረው መጀመሪያ ሱብሃንአላህ እና አሁንም አላመንኩም አጠገቡም ሆኜ እውነት ከኛ ጋር ነው እያልኩኝ ነው እንትን ያልኩት ማለት ነው እና ኤርፖርት ራሱ ስትቀበለው እሱም በእንባ እኛም በእንባ ስንቀበለው አላህ ውስጣችንና አላህ ነው የሚያቀውና እንግዲህ እንደንያችን እንደ ደስታችን ሁሉ ነገራችንም እንግዲህ አላህ በደስታ እንደዚህ እሱ በመምጣቱ እንደ ተደሰት ነው እንግዲህ ሁሉንም አላህ ምንደሰትበት ሁሉ ነገራችን ያድርግልን እንሁን አንድ እንሁን ጀዛከላህ ኸይር ለነገሩ ዋና ማለትም የምፈልገው ለነገሩ ይሄንን ኮሚኒቲ ፈርስት ድራፍ ኮሚኒቲ ማለት ነው ሌላውን ኮሚኒቲ ወልዷል ብዬ ማስበው ደግሞ ሱብሃንአላህ እንዴት ነው አባትና እናት ኖሮ ልጅ ይወለዳል እና ይሄም ኮሚኒቲ ፈርስት ጅራን እንደ አባትና እንደ እናት ቆጥሬ ልጅ ሌሎችን ኮሚኒቲዎች የተፈጠሩት በዳላስ በዚህ አካባቢም ያለው ሁሉም ማለት ነው የሰላማ ፋውንዴሽንም ሆነ በድርም ራሱ የተፈጠረው ፈርስት ጅራ ኮሚኒቲ በመኖሩ ነው ግን ያው ሱብሃንአላህ አንዳንድ ጊዜ ደግሞ ሰው ነንና የተለያየ ነገሮች ሊኖር ይችላል በመሐከል አለ መግባባት ነበረ ጥል እንኳን ባልለው ምክንያቱም ጥል ሆኖ ማለቱን ስለማልፈልግ ነው ግን በዚህ አለ መግባባት መሐከል ብዙ ነገሮች ጎራ ተለያይቶ ነበርና እሱን ደግሞ እሱ በመምጣቱ ጎራው ገና ከኤርፖርት ነው የጀመረው ሱብሃንአላህ እና ይሄ ኤርፖርት የኤርፖርቱ መንፈስ ራሱ እዚ መጥቶ ሲንጸባረቅ ደግሞ አሚራችንም እዚህ አካባቢም ያለን والله العظيم አልহামዱሊላህ ብቻ ሁሉ ነገር በሰላም ተጠናቀቀል ከእንግዲህ በኋላም ደግሞ ኦሊቲንግ አሁን ማሳስበው ኢንሻአላህ ኢንሻአላህ ለኢቨንት ብቻ ሆኖ እንዳይቀር ነው ይሄ ነገር ማለት መፈልገው ለኢቨንት ሆኖ አንድነት ኢቨንቱ ገና ለገና በድረን አለና እሱ ኢቨንት ላይ እስኪ ያልቅ ብለን መሆን የለበትም አንድነታችን በኢቨንት ብቻ አይደለም የሚለካው አንድነታችን ዲናችን ነው እና እሱን ለማስተላለፍ ነው ኢንሻአላህ ዱአ ማድረግ ነው ሁሉም ሰው ዱአ አድርጎ የንያውን ሁሉም ያገኛል እና አላህ ከዚህ መሐከል አላህ ያድርገን ነው ማለት ለሰላም ለፍት ተጠምቷል ባችን መልካም ስራ ሰንቀን ለጀነታችን ወጋ ባዳውስሪ ይስራ አይከረን ሳይነጋ አርራሂም እስኪ አንዴ አንተንማ በልዩነታ ነው ቃለ መጠየቅ ማረገው ከተክቢር እንጀምር ተክቢር ብለናል ኢንሻአላህ አላሁ አክበር ብለናል ማሻአላህ ዛሬ ምን ተሰማ እንግዲህ ኮሚቴዎቹ በለሉበት ነበር ስለነሱ ተክቢር ስታስብል የኖርከውና ዛሬ እነሱ ባሉበት መድረክ ተክቢር ስታስብል ነበር ምን ተሰማ ዛሬ ኡስታዝ በድሩን ስታገኝ በእውነት በጣም እጅግ ትልቅ ደስታ ነው ተሰማኝ በኡስታዝ በድሩ ውስጥ ሁሉንም ኮሚቴዎች አይቻቸዋለሁ እና ሁሉንም እንዳገኘኋቸው ነው ተሰማኝ በጣም በዚህ በሰላማዊ ትግል ውስጥ የተቻለልን ያቅማችንን አስተዋጽኦ እያደረግን እዚህ ደርሰናል አልহামዱሊላህ ዛሬ ወጥተው በነጻነት እዚህ ውጭ ያለው ዲያስፖራ ካለ ሙስሊም አካል ጋር ተገናኝቶ ድርሰት መጥቶ ይሄን የመሰለ ደማቅ ቀኖች በማሳለፉ እጅግ በጣም ደስተኛ ነኝ የመድረኩ ሁኔታ እንዳየው ነበር በተዛ ላይ ደግሞ የሰጠው እጅግ ስለ አንድነት በጣም የሚያስደምም ትምህርት እኔ ሰዓቱ እንኳን ሞላ ሲባል መዘክ በቃ እንኳን ሲባል በጭወት እናስቀጥላለን ብዬ ነበር ግን እሱ ወደ መጨረሻ ስለሄደ ነው እና እጅግ በጣም በጣም የሚያስደምም ትምህርት ነው እና ነገሮችን የሚገልጽበት ሁኔታ ከዛ በኋላም የተፈጠረውን እንግዲህ እንዳየኸው ነው ነገሮችን የገለጸበት ሁኔታ ሲያብራራቸው
ያን አመጣጡ ራሱ በቃ ከልቡ ነው የሚናገረው ልባችን ውስጥም ገብቷል። ማሻአላ በተለይ ዛሬ በኮሚኒቲዎች መካከል ያሉ ችግሮችን ማስመልክቶ ተናግሯል። ያንም ለመፍታት መድረክ ላይ በመጥራት እንዲዛየሩ አድርጓልና ይሄ ነገር ኦን እንዲሆን መልሶ እንዳይፈርስ ኮንክሪት ከማድረግ አንፃር ከማህበረሰቡም ከኮሚኒቲዎች ምን ይጠበቃል ተላላፊ? በርግጥ እነቴ ነው ማለት ያካቢ ያለውን ችግሮች በተለያየ ጊዜ ለመፍታትም በሚደረገው ሂደት አንዳንድ ተቻለን ነገሮች ከሰዎች ጋር በመመካከር ሐሳቦች እየተሰጡ ነውና ቁጭ ብለ ነገሮች ስለታያቸው ያለያዩ ወይ ደግሞ ይሄ ችግሩ ያመጡት ነገሮች ተጨባጭ የሆኑ ነገሮች አይደሉም፣ መሬት ላይ የሚቀመጡ አይደሉም። just ያለ መነጋገር ቁጭ ብሎ ያለ ማውራት አንዳንዱ ነፍስያን አለማሸነፍ አንዳንድ ጊዜም ደግሞ በቃ ውስጣችን ያው ከነፍስያ ጋር የኢጎ እነዚህ ጋር ተያይዞ የተፈጠሩ ነገሮች ናቸው። ዛሬ ኡስታዝ በድሩ ይሄን ያህል ኪሎ ሜትር አቋርጦ መጥቶ ይሄ ጀግናችን ይሄ የሙስሊሙ ኡማ ባለውለታ የሆነ ኮሚቴዎችን ወክሎ እዚህ ቦታ መጥቶ እንዲህ አይነት ነገር ሰርፕራይዝ ያደርግ መድረክ ላይ እጅግ በጣም ድንቅ ነበር እንዳየኸው። እና ይሄ ነገር እንደ ቀልድ የምናየው ወይ ዝም ብሎ ለስም ብቻ አብሮ ለመነሳት አፋፉ ተባብለን የምናደርገው ነገር አይደለም። ሁሉም ጠንክሮ ይዞት በዚህ መንኩ በመደመር ባዲስ ቋንቋ በመደመር መንኩ ሁላችንም በተለይ በአሁን ሰዓት ማሰብ ያለብን ከኢትዮጵያ ውስጥ ከሚታየው የነጻነት ፍጥነት ጋራ ወይንም ከሚሄደው ከለውጡ ፍጥነት ጋራ አብሮ ለመራመድ አይደለም እርስ በርስ ካለው ከሌላው ኮሚኒቲ ጋር በልጠን ተገኝተን አጀንዳችንን በማስያዝ ወደ ተሻለ ደረጃ የምንሄድበት ደረጃ ነው። እኛ ግን እዚህ ጋር እርስ በርስ እንጓተት በማይረባ ነገር አንዱ አንዱ ተስፋ ሲያደርግ በጣም በጣም ወቅቱን የሚያገናዝባለም እንደ ሙስሊምነታችንም ደግሞ ይሄ ተገቢ ያልሆነ ነገር ነበር። ግን ኡስታዝ መጥቶ ጠለቅ ያለ ትምህርት አንተም እዛው ላይፍ ሲቀርጠው ነበርና ጠለቅ ያለ ትምህርት እንደዚህ አስደማሚ ትምህርት ሰዓት በቃ ሲባል ራሱ የቋጨበት አካሄድ ራሱ ያስቀመጣቸው ፖይንቶች ራሱ በጣም ድንቅ ናቸው። እና አሁን ካሁን በኋላ ያለው ሙስሊሙ ማህበረሰብ እዚህ ያለው ቀድም ለጠየቀኝ ጥያቄ አንድ ሆኖ ተጠናክሮ እንዴት አድርጎ ኮሚቴዎቻችንን እዛ የአገር ቤቱን እንቅስቃሴ በተለይ አዲስ የተመረጠው ኮሚቴ በመጅሊስ በማዋቀሩ በተለያዩ ገና ብዙ ጥያቄዎች አሉ፣ ያልተፈቱ ጥያቄዎች ሂደት ላይ ነን ያለ ነው። እነዛን ሂደቶች እንዴት አድርገን መደገፍ አለብን በዚህ አይነት ዙሪያ የምንወያይ እንጂ ራሳችን ላይ እንዲህ ተብለን መቀሳሰሩ ካሁን በኋላ ይቆማል ብዬ ነው የማስበው። ካልቆመም ራሱ የማይቆም እንኳን ነገር ቢሆን ህብረተሰቡ እዚህ ያለው ህብረተሰብ ቆራ ጠንከር ያለ ነገር መውሰድ እንዳለበት ነው የሚሰማኝ። ምክንያቱም ያለውን ችግር ፈጣሪ የትኛው ለይቶ በማውጣት ችግሮቹ በህብረተሰቡ እንዲያውቀው አድርጎ መሄድ ባለበትና አንዳንድ ነገሮች ቁልጭ ብለው እንዲወጡ አድርጎ በመስመሩን አስተካክሎ መሄድ ያለበት ይመስለኝ እንጂ በእንደዚህ አይነት ነገሮች እየተጓተትን በማይረባ ነገሮች እንትን የምንለው ነገር አይደለም። ሌላው በቀጣይ እንግዲህ የበድር ኮንቬንሽን በሚቀጥለው በዚህ ወር መጨረሻ ላይ ይካሄዳል። እንግዲህ እዚህ የታየው ህብረት፣ እዚህ የታየው አንድነት ዛሬ ኡስታዝ በድሩ ሁሴን መድረክ ላይ ቃል ያስገባው በተግባር የምናይበት ቀን ነው የሚሆነው ያ ኮንቬንሽን። በዛ ላይ ሁሉም ተገኝቶ ተቃራኒ የሚባለው የቱ የቱ ሳይባል የድሮ መንፈስ የድሮ ፍቅር መጥቶ ጥሩ ኮንቬንሽን አሳልፈን ኡስታዝ አቡበከር አህመድ አሚራችንም ማዕበል ቀዛፊው ይገኛል ያኔ ኢንሻአላህ ከሱ ጋርም ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። እሱ ሲመጣ አሁን ደግሞ የምንፈልገው ምንድን ነው? እሱ ሲመጣ የሚመጣበት አሁን ምን አይነት ታይት ስኬጁል እንዳላቸው እናውቃለን፣ በተለይ ከአዲሱ ኮሚቴ ጋር በተያያዘ እና አሁን የምንፈልገው የሚመጣበት ኤግዛክት ቀኑ ቢታወቅ እናንትን ቢል ከአቀባበል ጀምሮ ያለውን ነገር ፕሮግራሞችን ለማዘጋጀት ስለምንፈልግ ያን የምናውቅበትን ሁኔታ እናመቻቻለን። ከዛ በኋላ እዚህ መድረክ ላይ የወጣውም ሁሉም ማህበረሰብ እዚህ አካባቢ ያለው በአንድነት በድር ላይ ተገኝተን በድርን ደመቅ አድርገን እንድናሳልፈው በዚሁ ጥሬን ማስተላለፍ እፈልጋለሁ። እንዲሆናልን ብዬ ደግሞ ተስፋ አድርጋለሁ። ጀዛከላ ኸይር አብደላ ተክቢር። ወያኩም ወንድሜ አብዱራሂም ጀዛከላ። እሺ። And the whole and
የተወደዳችሁና የተከበራችሁ የሃሮን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት በፈርስ ጅራ በነበረው 30ኛ ዓመት በኡስታዝ በድሩ ሁሴን አማካኝነት የተደረገውን እርቅ አስመልክቶ የነበረውን ሂደት እንዲሁም በቦታው ላይ የነበሩትን ያጠናቀርነው አስተያየት ነበር። ኢንሻአላህ በፈርስ ጅራ በነበረው ፕሮግራም ላይ የቀረቡ ሌሎች ዝግጅቶችን እንዲሁም ከሌሎችም ጋር ያደረግናቸውን ቆይታዎች እናንተ በተከታታይ እናደርሳችሁ ይሆናል። እስከዛው والسلام عليكم ورحمه الله وبركاته اكبتن باتن سنتا بغارا بزواچن بيرزم بدور بترارا قالاچن ننناسن لنواي تگستن بهبرتاچن سنتن لگيتاچنم تامنن ان شاء الله كدلن درسالن በብሔራችንና በኢትዮጵያዊነታችን በቀዳማይ ስጭት በአኩሪ ታሪካችን በቢላል በነጃሽ ተዘግቷል ገድላችን ለሰላም ለፍትህ ተጠምቷል ልባችን። ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ ሰርች ታደርጋላችሁ። ሰርች ካደረጋችሁ በኋላ የምናስተዋውሳችሁ ነገር ቢኖር ሰብስክራይብ ማድረጋችሁን መርሳት የለባችሁም። ሰብስክራይብ ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ ሰብስክራይብ የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም እቺ ደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ ያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።